ባንክ የስፖርት ዘገባ የክብር ስፖንሰር ነው። እናመሰግናለን። ወደ መጀመሪያው መረጃ አልፋለሁ። በባህር ዳር እየተካሄደ የሚገኘው በ41ኛው በምስራቅና መካከለኛ ዋንጫ ሁለተኛ ቀን ውሎ ዛሬ ሁለት ጨዋታዎች ተከናውነዋል። ዩጋንዳ ከዲሞክራቲክ ኮንጎ ያገናኘው ጨዋታ ቀዳሚ ሲሆን ያለምንም ግብ ነው የተጠናቀቀው። ከ15 ጊዜ የውድድሩ ሻምፒዮን ምንም እንኳን ግብ አታስቆጥርም፣ በጨዋታ እንቅስቃሴ ዩጋንዳ የተሻለች ነበረች። በተደጋጋሚ ለግብ የቀረበ ሙከራ ማድረግም ችላለች። ለመከላከሉ ቅድሚያ የሰጠው ዲሞክራቲክ ኮንጎ በበኩሉ በመልሶ ማጥቃት የግብ እድሎችን ሞክሯል። ሁለቱ ቡድኖች ያሳዩት ጠንካራ ፉክክርም በውድድሩ የተሻለ መጓዝ እንደሚችሉ ፍንጭ የሰጠ ሆኗል። 10 ሰዓት ላይ ደግሞ ኬንያና ጅቡቲ ሲገናኙ ኬንያ 3-0 ረታለች። የጅቡቲ ብሔራዊ ቡድን ኳስ ይዞ ለመጫወት ቢሞክርም የአጨራረስ ችግሮቹ ዋጋ አስከፍሎታል። ውድድሩ ከአንድ ቀን እረፍት በኋላ ማክሰኞ ብሩንዲ ከኤርትራ በሚያደርጉት ጨዋታ እንደሚቀጥል ሪፖርተራችን ዮሴፍ ሹምዬ ከባህር ዳር ዘግቧል። በቶኪዮ ኦሎምፒክ የሚሳተፈው የወርልድ ቴኳንዶ ልዑካን ቡድን አሸኛኘት ተደረገለት። በኦሎምፒክ መድረክ ለመጀመሪያ ጊዜ ኢትዮጵያ በወርልድ ቴኳንዶ ስፖርት የሚወክሉት አትሌት ሰለሞን ቱፋና አሰልጣኝ ማስተር አዲስ ኡርጌሳ በኢትዮጵያ ኦሎምፒክ ኮሚቴ ትናንት አሸኛኘት ተደርጎላቸዋል። አትሌት ሰለሞን ቱፋ በመድረኩ የተሻለ ውጤት ያላቸው ተወዳዳሪዎች ይሳተፋሉ፣ እኔም ለሀገሬ ጥሩ ውጤት ለማምጣት እሰራለሁ ሲል በሽኝት ስነ ስርዓቱ ላይ ተናግሯል። የኢትዮጵያ ሰንደቅ ዓላማን ከኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ የቡድኑ አባላት ተቀብለዋል። የቶኪዮ 2020 ኦሎምፒክ ጨዋታ ዝግጅትን ምክንያት በማድረግ በኢትዮጵያ የጃፓን ኤምባሲ ያዘጋጀው የበይነ መረብ የምስል ውድድር የፍጻሜ አሸናፊዎች ተለይተው ሽልማት ተበርክቶላቸዋል። የፎቶግራፍ ውድድሩ በሁለት ዘርፍ ተከፍሎ የተከናወነ ሲሆን ስፖርትና እኔ እንዲሁም ጃፓንና እኔ የሚል መጠሪያም ተሰጥቷቸዋል። በውድድሩ ከ95 በላይ ተወዳዳሪ ምስሎች የተሰበሰቡ ሲሆን በሁለቱም ዘርፍ አሸናፊ ለሆኑት 6 ተወዳዳሪዎች ሽልማት ተበርክቶላቸዋል። ከአንድ ሳምንት በኋላ ለሚጀምረው የቶኪዮ 2020 የኦሎምፒክ ጨዋታን ምክንያት በማድረግ በተደረገው የፎቶ ውድድር የተገኙት በኢትዮጵያ የጃፓን አምባሳደር ኢቶ ታካኮ የኦሎምፒክ ውድድሩ ዓለም የገጠማትን የኮቪድ ወረርሽኝን ጨምሮ በርካታ መሰናክሎችን ለማለፍ ህብረት እንደሚያስፈልግ ማሳያ ነው ብለዋል። በ2014 የኢትዮጵያ ፕሪሚየር ሊግ ጠንካራ ሆኖ ለመቅረብ ባህር ዳር ከተማ እግር ኳስ ክለብ ተጫዋቾችን እያስፈረመ ይገኛል። ከወላይታ ድቻ መሳይ አገኘውን ማስፈረሙም ታውቋል። አሰልጣኝ አብርሃም መብራቱን በአሰልጣኝነት የቀጠረው ባህር ዳር ከተማ መሳይ አገኘው ሁለተኛ የተጫዋች ዝውውሩ ነው። ቡድኑ ከዚህ ቀደም ተመስገን ከበደን ማስፈረሙም ይታወሳል። የ2013 የቤት ኪንግ ኢትዮጵያ ፕሪሚየር ሊግ ሻምፒዮኑ ፋሲል ከነማ አዳዲስ ተጫዋቾችን ከማዘዋወር ጎን ለጎን ለነባር ተጫዋቾቹ ውል እያደሰም ይገኛል። የ2011 ዓ.ም ቡድኑን የተቀላቀለው ኮትዲቫራዊ ተከላካይ ከድር ኩሊባሊ ከቡድኑ ጋር ለተጨማሪ 2 ዓመት የሚያቆየውን ውል ተፈራርሟል። ፋሲል ቀደም ብሎ የግብ ጠባቂውን ሚካኤል ሳማኪን ውል ማደሱም ይታወሳል። ሳማኪ ለተጨማሪ 1 ዓመት ከአጼዎቹ ጋር ለመቆየትም ተስማምቷል። በአፍሪካ ሻምፒየንስ ሊግ ተሳታፊ የሆነው ፋሲል ከነማ አብዱልከሪም መሐመድ፣ ኦኪኪ አፎላቢና አስቻለው ታመነን ማስፈረሙም የሚታወስ ነው። አዳማ ከተማ አሰልጣኝ ፋሲል ተካልኝን የቡድኑ አሰልጣኝ አድርጎ ሾመ። በ2013 የውድድር ዘመን በውጤት ማጣት ከአሰልጣኝ አስቻለው ኃይለ ሚካኤል ጋር ተለያይቶ ከአሰልጣኝ ዘራይ ሙሉ ጋር ዓመቱን ያጠናቀቀው አዳማ ከተማ ትናንት አሰልጣኝ ፋሲል ተካልኝን የቡድኑ ዋና አሰልጣኝ አድርጎ መሾሙን አሳውቋል። የባህር ዳር ከተማ እግር ኳስ ቡድን አሰልጣኝ የነበረው ፋሲል ተካልኝ በማጣሪያ ጨዋታ ወደ ፕሪሚየር ሊጉ ያደገውን አዳማ ከተማን ተቀላቅሏል። አሰልጣኙ አዳማ ከተማን ለ2 ዓመት ለማሰልጠንም ተስማምተዋል።